ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 10 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 2 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ቶፒክ መጽሐፋችን ላይ ሴክሽን 3.2 ዴንሲቲ ኤንድ ስፔሲፊክ ግራቪቲ ይሆናል። ስለዚህ በዚህ ሴክሽን ስር ልናቅ የሚገቡ ነገሮች እዚህ ጋር የምታዩዋቸውን እነዚህን ሶስት ነገሮች የምንረዳ ይሆናል ማለት ነው። ስለዚህ በዋነኝነት ስለ ዴንሲቲ እና ስፔሲፊክ ግራቪቲ ስለምንመለከት ከዴንሲቲ እንጀምር። ዴንሲቲ ማለት መጠን ይዘት ማለት ነው። ይህም ማለት ደግሞ it is a mass of an object per unit of its volume። አንድ ማቴሪያል አለን። ስለዚህ የዛ ማቴሪያል ክብደት ሲካፈል ለቮሊዩሙ ማለት ነው። It is a measure of the fact that how much mass of the object is contained in the unit volume of the substance። በአንድ ዩኒት ኦፍ ቮሊዩም ወይም ደግሞ በአንድ ይዘት ውስጥ እዛ ውስጥ ምን ያህል ማስ ተቀምጧል ወይ ደግሞ ኮንቴንት ተደርጓል የሚለውን የሚለካልን ነው ማለት ነው ዴንሲቲ። ይህም የሚቀመጠው እዚህ ጋር እንደምትመለከቱት በዚህ ምልክት ነው which is called rho። rho እኩል ይሆናል mass over volume። እንዲሁም ደግሞ the SI unit is kilogram per meter cubed። ያው ብዙ የሆኑ ዩኒቶች አሉት። ለምሳሌ ግራም per ሴንቲሜትር ኪዩብ ይኖራል። ነገር ግን ከዛ ውስጥ SI ዩኒታችን በስታንዳርድ ፎርም ስናስቀምጠው ኪሎግራም per meter cube ይሆናል ማለት ነው። ሌላው እዚህ ጋር የተለያዩ ሴቶች እንዳሉ እናውቃለን። ጋዝ፣ ሊኩዊድ ኤንድ ሶሊድ። ስለዚህ ዴንሲቲ ከጋዝ ወደ ሶሊድ እየጨመረ የሚመጣ ይሆናል። ይህም የሚሆነው ዋነኛ ምክንያቱ ምንድነው? በውስጡ የምትመለከቷቸው ፓርቲክሎች እዚህ ጋር በጣም ቮይድ አላቸው፣ በመካከላቸው በጣም ኦፕኒንግ አላቸው፣ በጣም ክፍተት አላቸው። ነገር ግን as the state increases ከጋዝ ወደ ሶሊድ እየመጣን ስንመጣ እዚህ በጣም ኮምፓክተር ናቸው፣ በጣም ከፍተኛ የሆነ ዴንሲቲ የሚኖራቸው ይሆናል ማለት ነው compared to these molecules። ስለዚህ ማቴሪያሎቹ በውስጣቸው የሚይዙት ሞለኪውል አንድ ፋክተር ነው ማለት ነው፣ አንዱ ከአንዱ እንዲለያይ የሚያደርጋቸው። አንድ ማቴሪያል በውስጡ በሚይዘው ሞለኪውል ብቻ ሎው ዴንሲቲ እንዲሁም ደግሞ ሃይ ዴንሲቲ ሊኖር ይችላል ማለት ነው። ሌላው ደግሞ እዚህ ጋር ፋክተርስ አፌክቲንግ ዴንሲቲ፣ ዴንሲቲን አፌክት ሊያደርጉት የሚችሉ ተጽዕኖች እነማን ናቸው? አንደኛ ቴምፕሬቸር፣ ሁለት ፕሬሸር፣ ሶስተኛ ሳይዝ፣ ፎር ማስ ኤንድ አምስተኛ ደግሞ አሬንጅመንት ኦፍ አተምስ ኢን ዘ ሰብስታንስ ቅድም እንዳየነው ማለት ነው። ስለዚህ እነዚህ አምስቱ ዋነኛ ፋክተሮች ይሆናሉ የአንድን ፓርቲክል ዴንሲቲ አፌክት ወይ ደግሞ ተጽዕኖ ሊያደርጉበት የሚችሉ። as a key concept መጽሐፋችን ላይ ምንድን ነው የሚለን? density is a characteristics property of any pure substance. It is used in determining whether an object sinks or floats in a fluid ወይ ደግሞ በፈሳሽ ላይ አንድ ማቴሪያል ሲንክ ያደርጋል ወይ ይሰምጣል ወይም ደግሞ ፍሎት ያደርጋል ይንሳፈፋል የሚለን ነገር ዲተርማይን የሚያደርግልን ካራክተሪስቲክስ ነው ማለት ነው። therefore ከዚህ ጋር የምንወስደው ነገር ምንድነው? density determines whether an object sinks or floats in a fluid። ይሄ ማለት ምን ማለት ነው? ሃይ ዴንሲቲ ያላቸው ማቴሪያሎች ሲንክ ያደርጋሉ ማለት ነው። ሎው ዴንሲቲ ያላቸው ደግሞ ፍሎት ያደርጋሉ ወይ ደግሞ ከላይ ይንሳፈፋሉ። ስለዚህ ምሳሌዎችን ብንመለከት ለምሳሌ እዚህ ጋር እንደምትመለከቱት እንጨት አለ ውድ። ስለዚህ እንጨት ከውሃው ላይ ተንሳፎ እዚህ ጋር እንመለከተዋለን። ለምንድነው? being less dense than the water ከውሃው በጣም ሌስ የሆነ ዴንሲቲ ስላለው ነው ማለት ነው። it will float on the surface እንደዚህ ፍሎት ሲያደርግ የምንመለከት ይሆናል። በተመሳሳይ ሁኔታ ደግሞ ለምሳሌ እዚህ ጋር ድንጋይ አለን። the rock will sink in the water ይሄ ደግሞ ወደ ውሃ ውስጥ የሚሰምጥ ይሆናል። ምክንያት by being much dense than the water ከውሃው ዴንሲቲ የበለጠ ዴንሲቲ ስለሚኖረው ማለት ነው። ስለዚህ እዚህ ጋር እንደምንመለከተው የሁለቱ ማቴሪያሎች ስሪት አንደኛውን ሲያንሳፍፍ አንደኛውን ደግሞ ውሃው ሲያሰምጥ እዚህ ጋር ተመልክተናል ማለት ነው። በጣም አሪፍ። ለምሳሌ እዚህ ጋር ደግሞ እንደምትመለከቱት ስፒል የተደረገ ኦይል አለ ውሃው ላይ። ይሄ አብዛኛውን ውቅያኖስ ውስጥ ነው እንደዚህ ነገሮች የምንመለከተው። እዚህ ጋር ሁለቱም ፈሳሽ ማቴሪያሎች ናቸው። ነገር ግን ዘይቱ ወይ ደግሞ ኦይል is float above the water ከውሃው ላይ ፍሎት አድርጓል። ይህም የሆነበት ምክንያት ምንድነው? the oil is less dense than the water ኦይሉ ሌስ ዴንስ ነው፣ ያን ያህል ክብደት የለውም comparing to the water። ስለዚህ ከውሃው ላይ የመንሳፈፍ አቅም አለው ማለት ነው። it rises to the surface in case of an oil spill in the ocean creating an oil slick on the surface of the water። ስለዚህ ይሄ በብዛት ኦሽን ላይ የሚታይ ነገር ነው። ስሊክ ፈጥሮ እንደዚህ ከላይ ተንሳፎ የምንመለከት ይሆናል። ይህም የሆነበት ምክንያት እዚህ ጋር እንደምትመለከቱት የኦይል ፓርቲክሎች comparing to the water molecules በዋነኝነት እዚህ ጋር እንደ ምሳሌ ወደ በኋላ ምን ነው የሚሆነው የውሃ ሞለኪውሎች እንደምናውቀው እዚህ ጋር የተሰሩበት ማቴሪያሎች ሃይድሮጅን እና ኦክሲጅን ነው። ስለዚህ ኦክሲጅን ነው በጣም ዴንስ የሆነ ማቴሪያል ነው፣ ለዛ ነው ወደ ውስጥ የሚሰምጠው። እንዲሁም ደግሞ ዘይት የሚሰራበት ሞለኪውል በጣም ሎው በመሆኑ የተነሳ ወደ ላይ ፍሎት እንዲያደርግ ያግዘዋል ማለት ነው።
እነዚህ ምሳሌዎች ናቸው። ሶ the oil floats over the water ለዛ ነው ዘይት ከውሃ ላይ ሊንሳፈፍ የሚችለው። ኦኬ ወደ ስፔሲፊክ ግራቪቲ ደግሞ ስንገባ ስፔሲፊክ ግራቪቲ more formally known as relative density or relative gravity ይሄን በብዙ ስሞች ልንሰማው እንችላለን። ስፔሲፊክ ግራቪቲ ይባላል፣ ሪሌቲቭ ዴንሲቲ ሲባል እንሰማዋለን፣ ሪሌቲቭ ግራቪቲ ሊባልም ይችላል። ስለዚህ ሶስቱም አንድ ስያሜ እንዲሆኑ እንድንረዳ ያህል ነው። it is a unitless quantity as it is the ratio of two densities so እንደቀደሙ ምንም ዩኒት የለውም። ይሄ ዩኒትለስ ነው። ለምንድን ነው የሆነው? because የምናካፍለው ሁለት ዴንሲቲዎችን ስለሚሆን so the measure of the density of the given substance to that of a standard substance ይህም ደግሞ ምን ማለት ነው? generally this standard substance is water at 4 degrees centigrade but not for all ስፔሲፊክ ግራቪቲ የምናካፍለው ወይ ደግሞ ሜዠር የምናደርገው የአንድ ማቴሪያል ወይ ደግሞ የአንድ ሰብስታንስ ዴንሲቲ ከስታንዳርድ ሰብስታንስ ጋር ያም ደግሞ ስታንዳርድ ሰብስታንስ የምንለው ማን ነው? ውሃ ነው። ውሃ at 4 ዲግሪ ሴንቲግሬድ። ለምንድን ነው እዚህ ጋር ዋተርን at 4 ዲግሪ ሴልሺየስ የምንወስደው? because at 4 degree Celsius water has the highest density which is the reason why it is common to use the density of water at 4 degree Celsius as a reference point ምክንያቱም ውሃ 4 ዲግሪ ሴልሺየስ ላይ የሚኖረው ዴንሲቲ በጣም ከፍተኛ ነው። በዛ ምክንያት as standard substance እንወስድ ውሃን at 4 ዲግሪ ሴልሺየስ ላይ የምንወስድ ይሆናል ማለት ነው። ስለዚህ ስፔሲፊክ ግራቪቲ ማለት እዚህ ጋር እንደምታዩት the density of the object ወይ ደግሞ the substance ሲካፈል the density of the water ያን ስናካፍል የምናገኘው ሪዛልት ስፔሲፊክ ግራቪቲ ብለን የምንጠራ ይሆናል። ኦኬ እዚህ ጋር የተለያዩ አይነት አፕሊኬሽኖች አሉት ስፔሲፊክ ግራቪቲ ወይም ደግሞ ስፔሲፊክ ግራቪቲን ማወቃችንና መረዳታችን ምንድነው ጉልህ ሚናው ብለን ብንጠይቅ የሚመልስልን ጥያቄዎች ለምሳሌ እዚህ ጋር የምታዩት ማቴሪያል ይሄ ማቴሪያል አለን። ይሄ ማቴሪያል ተንግስተን አሎይ ይባላል። ተንግስተን ማቴሪያል ነው። በዋነኝነት ጥቅሙ ምንድነው? ከፍተኛ የሆነ የራዲሽን አማውንትን የመከላከል አቅም አለው። ያም የሆነበት ምክንያት ምንድነው? የዚህ አሎይ ወይ ደግሞ የዚህ ጥርቅም ከፍተኛ የሆነ ዴንሲቲ ያለው በዛም ምክንያት ከፍተኛ የሆነ ራዲሽንን የመከላከል አቅም አለው ማለት ነው comparing to other materials። ስለዚህ በዋነኝነት በሜዲካል ኒውክሌር አካባቢ ላይ በደንብ የሚጠቀሙት ይሆናል። ለምሳሌ ከፍተኛ የሆነ ጋማ ሬይን አብዞርብ የማድረግ አቅም አለው በጣም ከፍተኛ የሆነ ዴንሲቲ ስላለው ማለት ነው። ስለዚህ እዛ ላይ የሃይ ስፔሲፊክ ግራቪቲ ያላቸው ማቴሪያሎች አንዱ አፕሊኬሽናቸው መሆን ይችላል ማለት ነው። ሌላ ደግሞ እዚህ ጋር እንደምናየው geologists and mineralogists use the concept of specific gravity in determining the mineral content of the rock and rock type ያለውን የሚኒራል ኮንተንት by using the specific gravity concept ጂኦሎጂስቶች እና ሚኒራሎጂስቶች የሚያጠኑበት መንገድ ነው ማለት ነው። for example እዚህ ጋር በምስሉ እንደምትመለከቱት geologists have recently determined that the minerals goethite and hematite exist in abundance on Mars። ስለዚህ ማርስ ነው። ማርስ ላይ እነዚህ ሁለት ሚኒራሎች ኤግዚስት ያደርገዋል። ስለዚህ የነዚህ ሁለት ማቴሪያሎች ደግሞ መገኘት ወይ ደግሞ ኤግዚስት ማድረግ ማርስ ላይ የሚያሳየን ነገር ምንድነው? there is the presence of water የሚለውን ኮንሰፕት ያሳየናል ማለት ነው። ውሃ ኤግዚስት ያደርግ ነበር ወይ ደግሞ there is a presence of water የሚለውን ነገር ያሳየናል ማለት ነው። ስለዚህ by using the specific gravity concept ይህን ነገር ማወቅና መረዳት ይችላሉ። ሌላው ደግሞ እዚህ ጋር እንደምትመለከቱት we apply the concept of specific gravity in comparing the purity of the newly found gem with the standard one። እዚህ ጋር ከምስሉ ላይ እንደምትመለከቱት የነዚህን ጌጣጌጦች ኒውሊ የሚገኙ ፋውንድ ጄሞችን ፒዩሪቲ ወይ ደግሞ ምን ያህል ፒዩር እንደሆኑ የምናጣራበት መንገድ አሁንም we can use specific gravity የነሱን specific gravity በመመልከት ኮምፔር ማድረግ እንችላለን ማለት ነው። ሌላው ደግሞ እዚህ ጋር the specific gravity helps us in urinalysis and extracting the contents information of the urine። ይሄ እንግዲህ በህክምና ላይ ነው። so ህክምና ላይ there is a test called urine specific gravity test። ስለዚህ ከዚህ ላይ ምንድነው የምናውቀው? ከዛ ዩሪን ውስጥ ወይ ደግሞ ከዛ ፈሳሽ ሽንት ውስጥ ያሉትን ማቴሪያሎች ወይ ደግሞ ያሉትን ኮንተንቶች የምናወጣ ይሆናል ማለት ነው። በዚህ መንገድ ተጠቅመን ለምሳሌ ኤሌክትሮላይቶች አሉ እነ ሶዲየም፣ ካልሲየም ወዘተ፣ ናይትሮጂነስ ኬሚካሎች አሉ፣ ቪታሚንስ ይኖራል፣ ሆርሞኖች አሉ፣ again organic acids such as uric acid አለ and other organic compounds። የነዚህን ኮንተንት ከዛ ዩሪን ውስጥ የምናወጣ የሚሆነው በስፔሲፊክ ግራቪቲ ኮንሰፕት ተጠቅመን ነው ማለት ነው for urinalysis and extracting the contents information of the urine። በጣም አሪፍ። ኦኬ table 3.1 density and specific gravity of a substance at 0 degree Celsius and 1 atmosphere is given። ኦኬ ይሄኛው የተለካው ዲግሪ ሴንቲግሬዱ 0 ዲግሪ ሴልሺየስ ነው and 1 atmospheric pressure ላይ ነው ማለት ነው። ኦኬ ሶ እዚህ ጋር የማቴሪያሎች ታይፕ አለ ጋዝ፣ ሊኩዊድ and solid።
ግን እዚህ ጋር ደግሞ የማቴሪያሎቹ ስሞች አሉ ከሂሊየም እስከ ጎልድ ድረስ ዴንሲቲ ያለ በኪሎግራም ፐር ሜትር ኪዩብድ ኤንድ ሪላቲቭ ዴንሲቲ ደግሞ እዚህ ጋር አለ። ሶ እነዚህን የምንጠቀም የሚሆነው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ዋተር ኢዝ አት 4 ዲግሪ ሴልሺየስ which is 1 times 10 to the power 3 ወይም ደግሞ 1 ኪሎግራም ወይም ደግሞ 1000 ኪሎግራም ፐር ሜትር ኪዩብ ዴንሲቲ ያለ ማለት ነው። ኤንድ ሪላቲቭ ዴንሲቲ ደግሞ ስፔሲፊክ ግራቪቲ ኢዝ 1 አንድ ነው ቢኮዝ ዋተር ለዋተር ስለምናካፍል። ኦኬ ከዚህ ላይ an object made of a particular pure substance such as pure gold ለምሳሌ ይህን ወርቅ ብንወስድ pure gold it can have any size የትኛውም አይነት ሳይዝ ሊኖር ይችላል ወይ ደግሞ ማስ የተለያየ አይነት ማስ ሊኖር ይችላል። ምክንያቱም በጣም አማውንት ግዙፍ ከሆነ ከፍተኛ የሆነ ማስ ይኖረዋል። እንዲሁም ደግሞ ትናንሽ የተቆራረጡ ጎልዶች ከሆኑ ደግሞ ትንሽ ሳይዝ ነው ያለው እንዲሁም ትንሽ ማስ ነው የሚኖረው። ነገር ግን the density will be the same for each ትንሽም ትልቅም ቢሆን ግን ዴንሲቲው ምንድነው አንድ ነው ማለት ነው። ይህንን ኮንሰፕት እንድንረዳ ያስፈልጋል። ኦኬ the density will be same for each ትንሽም ትልቅም ማሱ ቢሆንም ጎልድ ከተባለ ጎልድ ዴንሲቲው ይሄን ያለው it is same for each። ኦኬ በጣም ጥሩ። ስለዚህ ኤግዛምፕል እንመልከት። ኤግዛምፕል 3.1 እና 3.2 መጻፋችን ላይ አሉ። ስለዚህ እነዚህ ሁለቱን በተከታይ ቪዲዮ እንመለስ። ኦኬ ኤግዛምፕል 3.1 a mining worker gets an unknown mineral with a volume of 20 cm cubed. ኦኬ ከጊቨን ክራይቴሪያ እንጀምር። a volume of 20 cm cubed and a mass of 54 gram. ኦኬ mass of 54 gram. Determine the density and the specific gravity of the mineral. Okay. The required terms አንደኛ density ስንት ነው? ሁለተኛ ደግሞ specific gravity how much ነው የሚለን። በጣም ጥሩ ሶሉሽን። ከዴንሲቲ ስንጀምር ዴንሲቲ እንደምናውቀው ፎርሙላችን ማስ ኦቨር ቮሊዩም። ስለዚህ ማስም አለን ቮሊዩም አለን። ሶ እነዚህን ኮንቨርት እናደርጋቸው ግራምን ወደ ኪሎግራም ሴንቲሜትር ኪዩብ ደግሞ ወደ ሜትር ኪዩብ በስታንዳርድ ፎርሙላ ማስቀመጥ ያህል ማለት ነው። ኦኬ ሶ እሱን ስንቀይር እዚህ ጋር ያው እንደምናውቀው 1 kg 10 the power of 3 ግራም ነው። ሶ እዚህ ጋር የኛ 54 ግራም ነው ያለን። ስለዚህ 54 ግራም ማለት this time this divided by this one ስለዚህ 54 ሲባዛ 10 the power of minus 3 ግራም በግራም ኪሎግራም እናገኛለን አይደለ? ቤዚክ ክሪስ ክሮስ ሰርተን ነው። እንደገና ደግሞ ለሴንቲሜትር ኪዩብ ደግሞ እዚህ ጋር 1 ሜትር 100 ሴንቲሜትር እንደሆነ እናውቃለን። ሶ ይሄን ኪዩብ ስናደርግ ይሄንን ኪዩብ እናደርጋለን። 1 ኪዩብ 1 ነው ሜትር ኪዩብ ሶ 100 ኪዩብ ማለት 203 እንጽፋለን። ያ ማለት 1 2 3 4 5 6 10 the power of 6 ሴንቲሜትር ኪዩብ። ሶ 1 ሜትር ኪዩብ 10 the power of 6 ሴንቲሜትር ኪዩብ ነው። ስለዚህ 20 ደግሞ ስንት ይሆናል? 20 ደግሞ ሴንቲሜትር ኪዩብ ሴንቲሜትር ኪዩብ ይሆናል። ሴንቲሜትር ኪዩብ ይሆናል። this time this one divided by this one ስለዚህ ይሄ ማለት ደግሞ 20 times divided by this one ስለሆነ 10 the power of minus 6 ሜትር ኪዩብ this by this one ካንሰል ስለሚያደርግ ይሄን እናገኛለን። ሶ እነዚህን አመተን እዚህ ውስጥ መተካት ነው። ማሳችን 54 times 10 the power of minus 3 ኪሎግራም divided by 20 times 10 the power of minus 6 ሜትር ኪዩብ። ስለዚህ ይሄን ስናካፍል እንዲናርግ 54 ሲካፈል ለ2 27 27 ሲካፈል ለ0 2.7 times 10 the power of minus 3 ካላለን ይሄ ደግሞ minus 6 ወደ ላይ ሲወጣ ፕላስ 6 ይሆናል ዘን ኪሎግራም ፐር ሜትር ኪዩብ። ይሄ ማለት 2.7 times 10 the power of 6 minus 3 3 ኪሎግራም ፐር ሜትር ኪዩብ እንዲያደርግ ማስቀመጥ የምንችል ይሆናል። 2.7 times 10 the power of 3 ኪሎግራም ፐር ሜትር ኪዩብ የምናገኝ ይሆናል ማለት ነው። this would be our required answer። እንደገና ደግሞ for the second one to calculate
specific gravity እንደምናውቀው specific gravity ማለት the density of the substance over the density for water ስለዚህ the density for the substance 2.7 times 10 the power of 3 kilogram per meter cubed አግኝተን ሰርተናል for the unknown mineral ማለት ነው ስለዚህ እሱን እዚህ ጋር ታካልን 2.7 times 10 raised to 3 kilogram per meter cubed ሲካፈል የዴንሲቲ ኦፍ ዋተር ደግሞ 1000 ኪሎግራም per meter cubed ነው ስለዚህ 1000 ማለት 1 times 10 the power of 3 kilogram meter cubed ይሄ በዚህ ካንስል ያደርጋል ምንም ዩኒት አይኖረንም 10 the power of 3 by 10 the power of 3 then 2.7 over 1 2.7 this is our specific gravity እንዲህ የምናገኘውና ማነው ባጭሩ ስለዚህ ኤግዛምፕል 3.1 እንጨርሳለን ኦኬ ኤግዛምፕል 3.2 ምንድነው የሚለን what is the mass of a solid iron ball of radius 18 cm okay given criteria ምን ተሰጥቶናል ከዚህ ጋር አንደኛው substanceአችን which is a solid iron so okay substance is solid iron ያው ከዚህ ላይ ይሄ መስጠቱ ምንድነው የሚጠቅመን ከቴብል 3.1 የሶሊድ አይረንን ዴንሲቲ ማውጣት እንችላለን ማለት ነው ኦኬ ሄደን ስናወጣ from table 3.1 then the density for solid iron would be 7.86 times 10 the power of 3 kilogram per meter cubed ይሄ እናገኛለን ማለት ነው ኦኬ ሌላው ደግሞ እዚህ ጋር radius is given so our radius is 18 centimeter ያው እዚህ ላይ እንቀይረው ወደ ሜትር ይሄንን ወደ ስታንዳርድ ፎርም ስለዚህ እሱ ማለት 18 times 10 the power of -2 ማለት ነው ወይም ደግሞ 120.18 ሜትር ኦኬ ዘን እዚህ ጋር ሶሊድ አይረን ቦል ነው የሚለን ዘን ቦል ራሱ መሆኑ ራሱ የሚነግረን ነገር አለ ያ ማለት ያው ስፌሪካል ያው spherical shape ነው ያለን that means ኳስ እንዲያርን so ራዲየሱ ከዚህ ያለ ኳሱ ያ 0.18 ነው ማለት ነው ኦኬ 0.18 ነው ኦኬ አሁን ከዚህ ላይ ሼፓችን ስፌሪካል ከሆነ የምናወጣቸው ብዙ አይነት ጠቃሚ ፕሮፐርቲዎች ይኖሩናል so the required term እዚህ ጋር እንጻፈው ፈልጉ የተባልነው ማስ ነው mass of this iron ball ምን ያህል ይመዝናል የተባልነው በጣም አሪፍ ሶ ይሄን ለመስራት ምን እናደርጋለን from the formula for density ማለት mass over volume ነው ከዚህ ላይ ማስ ማግኘት እንችላለን so mass ማለት this time this one density ሲባዛ volume density already ከቴብል አነበናል 7.86 times 10 raised to 3 ያለን ይሄን መፈለግ አይጠበቅብንም volume አናውቅም volume ግን እዚህ ጋርኛ ሼፓቸው ምንድነው spherical ስለዚህ spherical ፎርሙላ የምንጠቀም ይሆናል ማለት ነው therefore volume for spherical ፎርሙላችን ምን ነበር 4/3 pi r cubed አድርገን መስራት እንችላለን ስለዚህ እሱን እዚህ ጋር እንፈልግ therefore volume for spherical 4/3 pi ማለት ደግሞ 3.14 times our radius ይሄን የምንጠቀም ይሆናል ማለት ነው 0.18 cubed ስለዚህ ይሄንን ስንሰራ ስንት እናገኛለን 0.024 ሜትር cubed እዚህ ጋር ሜትር cubed ስለሚሆን ሜትር cube ቮሊዩም ተገኘ ራዲየስ አለን ማስ ከዚህ ለማግኘት በጣም ቀላል ነው ሶ ማስ ማለት ዴንሲቲ ቅድም እዚህ ጋር ያመጣ ነው 7.86 times 10 raised to 3 times volume this one 0.024 so ይሄን ስናባዛ 188.64 ኪሎግራም የምናገኘው ነው ማለት ነው ኳሳችን ይሄን ያህል ማስ አለው so this is the required answer እንዲያርገን መመለስ የምንችለው ነው ማለት ነው በጣም አሪፍ ኦኬ ኤክሰርሳይዝ 3.1 ምንድነው የሚለን
Do you know the reason why oil floats on water? ኦኬ ለምንድን ነው ዘይት ውሃ ላይ ፍሎት የሚያደርገው ነው የሚለን? ለምንድን ነው? Because see the composition of water molecules makes water more dense than oil. ቅድም እንዳልነው ዋተር የሚሰራበት ሞለኪውል is more dense than oil። ምክንያቱም ዋተር የሚሰራበት ሞለኪውል is more dense በጣም ዴንስ ነው ከኦይል አንጻር ስናነጻጽረው። ስለዚህ በዚህ ምክንያት a volume of water molecule is heavier than the same volume of oil molecule። አንድ ቮሉም ያላቸው ሁለት ማቴሪያሎች ብናወዳደር which is water and oil ዋተር ወደ ውስጥ ይሰምጥና ዘይት ደግሞ ከላይ ፍሎት ያደርጋል። ምክንያቱም ኦይል በጣም ቀላል ኮምፖዚሽን ውስጥ ስላለው ቅድም እንዳልነው ምክንያቱም ዋተር ሞለኪውል የተሰራበት ማቴሪያል በዋነኝነት ኦክሲጅን ብንወስድ ኦክሲጅን ሞር ዴንስ ነው ወደ ውስጥ የመስመጥ ፕሮባቢሊቲ ያለው ማለት ነው። ሌላው ደግሞ why iron needles sink ለምንድን ነው ለምሳሌ መርፌዎች ወይ ደግሞ ሚስማሮች የሚሰምጡት while giant iron ships floats on water ነገር ግን ትላልቅ መርከቦች ለምንድን ነው የሚንሳፈፉት? ኦኬ ይሄንን መልስ በሁለት አንግል መመልከት እንችላለን። በ9ኛ ክፍል ዕውቀታችን about fluid እንደምታስታውሱት ከአርኪሜዲስ ፕሪንሲፕል መርከቦች ለምን እንደሚሳፈፉ about flotation ፕሮፐርቲዎች አይተናል። እንዲሁም ደግሞ ለምን ሚስማሮች ወይ ደግሞ መርፌዎች ወይ ደግሞ በጣም ኮምፓክትድ የሆኑ ማቴሪያሎች ለምን እንደሚሰምጡ ሳይዝ ዳዝ ማተር ያላቸው ዴንሲቲ ስለሆነ ስለዚህ ይህንን በዚህ ኮንሰፕት ስንመልሰው አሁን በምንማርበት ኮንሰፕት iron ship is constructed in a such a way that it is mostly hollow from within መርከቦች በውስጣቸው ብዙ ክፍተት አላቸው ብዙ ሆሎ አላቸው ያን ያህል ኮምፓክትድ አይደሉም therefore the average density of the ship will be less than the water በዚህም የመርከቡ average density which is mass over volume የሚይዘው ቮሊዩም እና የሚይዘው ማስ ስናካፍል የምናገኘው average density is much more less than water ከዋተር አንፃር በጣም ያነሰ ነው። እንደምናውቀው ዋተር 1000 ኪሎ ግራም ፐር ሜትር ኪዩብ ነው። ስለዚህ ከዛ ያነሰ ስለሚሆን ነው ፍሎት የሚያደርገው። በዚህ ፕሪንሲፕል ይሰራል። ነገር ግን iron needle being compact and its density is about 7.6 gram per centimeter cubed which is more than 1 gram per centimeter cubed which is the density of water እንደምታዩት እዚህ ጋር የዴንሲቲ ኦፍ ዋተርን 7 እጥፍ ነው ያለው ዴንሲቲ። ስለዚህ በዚህ ምክንያት በጣም ዴንስ መሆኑ ግልጽ ነው። ሶ ወደ ውስጥ የመስመጥ አቅም አለው ማለት ነው። hence the needle will sink in the water። ስለዚህ ይሄንን ኮንሰፕት ደግሞ በ9ኛ ክፍል ኮንሰፕት መመለስ እንችላለን። በlaw of flotation በአርኪሜዲስ ፕሪንሲፕል መርከቦች እንደምታውቁት ውሃን እየቀዘፉ ሲሄዱ ስፒል የሚያደርጉት ውሃ ኮንቴንት አለ። ስለዚህ እነሱ ወደ ውስጥ የሚያሳርፉት ፎርስ አለ። አጊን ደግሞ ወደ ላይ ደግሞ የሚገፋቸው ቦያንሲ ፎርስ አለ። ስለዚህ ሁለቱ ባላንስ ማድረግ ከቻሉ ውሃው ፍሎት ያደርጋል ማለት ነው። በዛ ምሳሌ መሰረት መስራት እንችላለን። ነገር ግን ያው ከዚህ ሴክሽን አንፃር ስለሆነ እንዲያርገን የምንመልስ ይሆናል depending on the density of the material። በጣም ጥሩ ኦኬ ሪቪዥን ኩዌሽን አሉ። እነዚህ ሶስት ጥያቄዎች መጽሐፋችን ላይ ፔጅ 67 ላይ ሶ ይህን ደግሞ በተከታይ ቪዲዮ አይተን እንመለስ። ኦኬ ኩዌሽን ነምበር 1 what is the approximate mass of air in a living room of ኦኬ ሌንግዛችን 5.6 ሜትር አለን ብንል width 3.6 ሜትር አለን እንበል። እንደገና ደግሞ height 2.4 ሜትር አለን እንበል። እሺ ይሄ የሩማችን ነው። then ከዚህ ላይ ፈልጉ የተባልነው what is the approximate mass of air okay required term mass of air is how much okay solution ስለዚህ እንደምናውቀው let's say this is our living room እና widthአችን ይሄ ያለን 3.6 ሜትር again the height will be 2.4 meter again length 5.6 meter so ከዚህ ጂኦሜትሪ ላይ ቮሊዩም ስናወጣ ቮሊዩም ማለት length times base times height ቤዛችን or width so 5.6 times 2.4 times 3.6 so ይህን ስናባዛ 48.38 meter cubed ይህንን የምናገኘው ነው ማለት ነው። ስለዚህ ማስ ደግሞ እንደምናውቀው from the formula of density mass over volume ነው። ከዚህ ላይ ማስ ማግኘት እንችላለን። density ሲባዛ volume ኦልሬዲ ሰርተናል። የማናውቀው density ነው። so density ደግሞ for air ከቴብል 3.1 ወደ ኋላ ተመልሰን የምንወስድ ይሆናል። ምክንያቱም ጥያቄያችን ላይ what is the approximate mass of air ነው እየጠየቀን ያለው mass of air so የኤር ዴንሲቲ ደግሞ 1.29 ኪሎግራም ፐር ሜትር ኪዩብ ነው። ስለዚህ ይሄን መጠቀም እንችላለን ማለት ነው። therefore ማሳችንን አሁን ማግኘት በጣም ሲምፕል ነው።
ሁለቱም ማባዛት ነው። ሶ 1.29 ኪሎግራም ፐር ሜትር ኪዩብ ሲባዛ 48.38 ሜትር ኪዩብ ሜትር ኪዩብ ይሄን በዚህ ስናባዛ 62.4 ኪሎግራም የምናገኝ ይሆናል ማለት ነው። ሶ this will be our mass. So this will be the mass of the air. በጣም አሪፍ። ወደ question number 2 ደግሞ እንቀጥል። Okay, question number 2. You have a sample of granite with a density of, okay, given criteria. Granite with a density of granite 2.8 gram per centimeter cubed. The density of water is, okay, the density of water 1 gram per centimeter cubed, 1 gram per centimeter cubed. What is the specific gravity of your granite? Okay, required term. Specific gravity of the granite is how much? በጣም ቀላል ነው። ሶሉሽን ያው ከስፔሲፊክ ግራቪቲ ፎርሙላ በመነሳት ስፔሲፊክ ግራቪቲ ማለት the density of the substance በእኛ ኬዝ ደግሞ የግራናይት ሲካፈል density of water ምንም ኮንቨርት የምናደርገው ነገር የለም። በሴም ዩኒት ነው እዚህ ጋር የሰጠን። ስለዚህ መተካት ነው። 2.8 gram per centimeter cubed divided by 1 gram per centimeter cubed ይሄ በዚህ ካንስል 2.8 ይካፈል ለ1 2.8 እናገኛለን ማለት ነው። the specific gravity for granite. So this should be the required answer. እንደርገን የምንጨርስ ይሆናል። ወደ ቀጣዩ ጥያቄ ደግሞ እንሂድ። ወደ question number 3 ይሄንን ጨረስን። question number 3 calculate the average density and the specific gravity. Okay, the required term እዚህ ጋር እንጻፋቸው። the average density, okay, and the specific gravity of the earth given that the mass and radius of the earth, okay, mass and radius given. ስለዚህ the given criteria አንደኛ mass of earth me 5.98 times 10 raised to 24. እሺ እንደገና ደግሞ the radius of earth 6.37 times 10 raised to 6 ሜትር ሪስፔክቲቭሊ ስላለን ይሄው እንደዚህ እንሰራዋለን። ኦኬ ስለዚህ ከዚህ ላይ ሁለቱን እንፈልጋለን ማለት ነው። በጣም አሪፍ ሶሉሽን። እዚህ ጋር ይሄው እንደምናውቀው ልክ እንደ ቀደሙ ጥያቄ እርዝ ምንድናት? ሼፖ ስፌሪካል። ስለዚህ ስፌሪካል ሼፕ ካለ ደግሞ እንዲህ ኦቫል ሼፕድ ከሆነች ቮሊዩም የምንሰራው 4/3 ፓይ አር ኪዩብድ ፎርሙላ እንደሆነ መዘንጋት የለብንም። ሶ አቨሬጅ ዴንሲቲ ማለት ከአንደኛ ስንጀምር the average density mass over volume ማስ አለን ኦፍ ኮርስ አለን፣ ቮሊዩም የለንም። ስለዚህ ቮሊዩም በዚህ መስራት ይጠበቅብናል ማለት ነው። ስለዚህ እሱን እዚህ ጋር እንስራ። ቮሊዩም እኩል ይሆናል 4/3 ታይምስ ፓይ ታይምስ አር ኪዩብድ፣ ይሄ ኪዩብድ ማለት ነው። ሶ 6.37 ታይምስ 10 ሬዝ ቱ 6 ኪዩብድ። ስለዚህ ይሄን ሲጨርሱ ይሄን አባሳችሁ ሲጨርሱ ቮሊዩም 1.08 times 10 raised to 21 የምታገኙ ይሆናል ማለት ነው ሜትር ኪዩብድ። ሶ ይሄን የምን ይሆናል ቮሊዩም አስከትለን አመተን እዚህ ጋር ማስገባት ነው። ስለዚህ ማሳችን ማስ ኦፍ እርዝ 5.98 times 10 raised to 24 ኪሎግራም divided by 1.08 times 10 raised to 21 ሜትር ኪዩብድ። ስለዚህ ለዚህ ስታካፍሉ 5.53 times 10 raised to 3 ኪሎግራም ፐር ሜትር ኪዩብድ የምታገኙ ይሆናል ማለት ነው። ይሄ የኛ አቨሬጅ ዴንሲቲ ይመጣል። ስለዚህ this is our required answer ለአንደኛው። ይሄንን ጨረስን። ወደ ሁለተኛው ደግሞ ስንሄድ the specific gravity for earth ያው የሰብስታንሱ ዴንሲቲ በእኛ ኬዝ ደግሞ የኛ ሰብስታንስ ማን ነው? እርዝ ነው። ሶ የእርዝ ዴንሲቲ 5 ኦኬ እዚህ ጋር ጻፈው እርዝ
ኦቨር ዴንሲቲ ኦፍ ዋተር። ስለዚህ ይሄ ማለት 5 times 5.53 times 10 the power of 3 ኪሎግራም ኦቨር ሜትር ኪዩብድ ኦቨር ይሄኛው ኪሎግራም ከሆነ የስረኛውን በኪሎግራም መቀመጥ ስላለበት የዋተር ዴንሲቲ ደግሞ 1000 ወይ ደግሞ 1 times 10 raised to 3 ኪሎግራም ፐር ሜትር ኪዩብድ ነው። ስለዚህ ይሄን በዚህ ካንሰል ስናደርግ ፋይናሊ ይሄ በዚህ ይጠፋል። 5.53 የምናገኘው ነው ማለት ነው። this is the specific gravity, so this is the required answer። እንደዚህ የምናገኘው ነው ማለት ነው። በጣም አሪፍ። ሶ እዚህ ጋር አንዳንድ ቦታ ላይ 1 ግራም ፐር ሴንቲሜትር ኪዩብድ፣ አንዳንድ ቦታ ላይ ደግሞ ያው 1 ኪሎግራም 1 times 10 raised to 3 ኪሎግራም ፐር ሜትር ኪዩብድ የዋተርን ዴንሲቲ ስንጠቀም ግር እንዳይላችሁ ይሄን ወደዚህ ኮንቨርት ማድረግ ስለሚቻል ነው። ኦኬ ስለዚህ በዚህ መጠቀም ይቻላል። ግራም ፐር ሴንቲሜትር ኪዩብ ከሆነ 1 ኪሎግራም ፐር ሜትር ኪዩብ ከሆነ ደግሞ 1 times 10 the power 3 ወይም ደግሞ 1000 ማለት ነው። በጣም ጥሩ። ስለዚህ ይህን ቪዲዮ እዚህ ላይ ያበቃሉ። በቀጣይ ቪዲዮ ደግሞ የምንመለከተው ኮንሰፕት ሴክሽን 3.3 ስትረስ ኤንድ ስትሬን ይሆናል። መልካም